ሰላም የቻናሌ ተከታታዮች በዛሬው ቪዲዮ ስለ YouTube አውቶሜሽን የምናይ ይሆናል። የዩቲዩብ አውቶሜሽን ማለት ቪዲዮን ሳያሳዩ ወይም ድምጽን ሳይቀዱ ቪዲዮዎችን መስራት ማለት ነው። ወይም ከሌላ ቪዲዮዎች ላይ ከት ኦር ኤዲት በማድረግ በዩቲዩብ ቻናል ላይ መልቀቅ ማለት ነው። በዚህም የቢዝነስ ሞዴል ብዙ ሰዎች በብዙ ሺህ የሚቆጠሩ ብሮችን ሲሰሩበት እያየን ነው። በአሁኑ ሰዓት የዩቲዩብ አልጎሪዝም ሾርትስ ቪዲዮዎችን በአጭር ጊዜ ቫይራል እንዲወጡ ወይም በብዙ ሰዎች እንዲታዩ እያደረገ ነው። ስለዚህም ለምን አንጀምርም? መጀመሪያ ኢንተርናሽናል የዩቲዩብ ቻናል ክሬት እናደርጋለን። ከዛም ለቻናላችን የሚሆን ቫይራል ሊወጣ የሚችል ኒች እንመርጣለን። ለዚህም ቻትጂፒቲ መጠቀም እንችላለን። ቻናላችንን ክሬት ካደረግን በኋላ እንዲሁም ኒቻችንን በሚገባ ከመረጥን በኋላ ስክሪፕት ወደ መጻፍ እንሄዳለን። ለዚህም የተለያዩ ኤአይ ቱሎችን መጠቀም እንችላለን። ሙሉ ቪዲዮን በቀጣይ ሁሉንም ስቴፕ ባይ ስቴፕ የምሰራላችሁ ይሆናል። ከዚህም በመቀጠል ቮይስ ኦቨሮችን መጠቀም፣ ለዚህም ኤአይዎችን መጠቀም እንችላለን። ከዛም ቪዲዮን ኤዲት ወደ ማድረግ እንሄዳለን። ቪዲዮን ኤዲት ስናደርግ የተለያዩ ፉቴጅ አኒሜሽኖችን መጠቀም ይኖርብናል ቪዲዮ ቫይራል እንዲወጣ። ቪዲዮን ኤዲት አድርገን ከጨረስን በኋላ ተምብኔል እና ታይትል ማዘጋጀት ይኖርብናል። ይህንን ስናደርግ ከፍተኛ ተደራሽነት ሊኖሩ በሚችለው መንገድ አሪፍ አድርጎ ማዘጋጀት ይኖርብናል። ከዛ ቪዲዮን አፕሎድ እናደርጋለን። በመጨረሻም ቪዲዮ ቫይራል የሚወጣበት ጊዜና ቻናላችሁ ሞኔታይዝም ማድረግ የሚችሉበት ጊዜ ላይ በሾርትስ ፓርትነር ፕሮግራም እና በአፍሊኬሽን ማርኬቲንግ ሞኔታይዝ እናደርጋለን። የዩቲዩብ አውቶሜሽን ማለት ይህንን ይመስላል። በቀጣይ ሙሉ ቪዲዮ ስቴፕ ባይ ስቴፕ ይዤላችሁ የሚመጣ ይሆናል። እስከዛ መልካም ጊዜ።